ሰላም ሰላም ጤና ይስጥልኝ እንዴት አላችሁ ተወዳጆች እና የዚህ ቻናል ቤተሰቦች በዛሬው ቪዲዮአችን ፋይናንሻል ማኔጅመንት ዋን ላይ ከሚገኙት በጣም ኢምፖርታንት ከሆኑ ኤግዚት ኤግዛም ላይ ደግሞ ጥያቄ አይጠፋበትም ተብሎ ከሚታሰቡ ቻፕተሮች መካከል አንዱን እናያለን which is cost of capital የሚለውን እናያለን በዚህ ቪዲዮአችን cost of capital ማለት ምን ማለት ነው የኮስት ኦፍ ካፒታል ኮምፖነንቶች እነማን ናቸው የያንዳንዱ የኮስት ኦፍ ካፒታል ኤሌመንቶች እንዴት አድርገን ነው ኮምፒውት የምናደርጋቸው የሚለውን የምንመለከት ይሆናል ማለት ነው። በዚሁ አጋጣሚ የዚህ ቻናል ቤተሰብ ያልሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ እያሳሰብኳችሁ ቀጥታ ወደ ዲስከሽናችን እንሄዳለን ማለት ነው። ኦኬ ሶ ይሄ ኮስት ኦፍ ካፒታል የምንለው በጣም ብዙ አይነት ስሞች አሉ፣ ብዙ አይነት መጠሪያዎች አሉት። ለምሳሌ ሪኳየርድ ሬት ኦፍ ሪተርን ይባላል፣ ዲስካውንት ሬት ይባላል፣ ኮስት ኦፍ ካፒታል ይባላል እና እነዚህን ቃላቶችን በተደጋጋሚ ቦታ የቀያየርን የምንጠቀማቸው ቃላቶች ነው። ስለዚህ ፍሮም ኢንቨስተርስ ፖይንት ኦፍ ቪው ሪተርን ነው ሪኳየርድ ሬት ኦፍ ሪተርን ነው የምንለው። ፍሮም ካምፓኒስ አንግል ደግሞ ኮስት ኦፍ ካፒታል ወይም ደግሞ ዲስካውንት ሬት እያለን ልንጠቀመው እንችላለን ማለት ነው። ይሄ ኮስት ኦፍ ካፒታል ዲተርማይን ስናደርግ ጊዜ ካፒታል ስትራክቸርን ኮንሲደር ማድረግ መቻል አለብን። ወይም ደግሞ ካፒታል ስትራክቸር ስንል የካምፓኒው አሴት በምን አይነት መንገድ ነው ፋይናንስ የተደረገው ስንል ሁለት አይነት ፋይናንሲንግ ወይዎች አሉን። አንደኛው we can use a debt financing, also we can use an equity financing. So when you raise fund by using a debt financing, you have to incur certain costs towards to those debt providers. እነዚህ debt provider ላረጉን ወይም ደግሞ በዴት ፋይናንሲንግ ገንዘብ ላቀረቡልን አካላቶች የምንከፍለው ኮስት አለ። ያ ኮስት ኦፍ ዴት እንለዋለን ማለት ነው። ለኢኩዊቲ ፕሮቫይደሮችም ወይም ደግሞ እኛ ኢሹ ባደረግነው ኢኩዊቲ ሴኪሪቲ ላይ ኢንቨስት ያደረጉ አካላቶችም ገንዘብ የሰጡን አካላቶችም ለሰጡን ገንዘብ ሪተርን ሪኳየር ያደርጋሉ። ስለዚህ ለእነሱ ሪተርን ነው፣ ግን ለካምፓኒው ደግሞ ኮስት ነው። ኦኬ ገንዘብ ስላገኘ ፈንድ ስላገኘ የሚከፍለው ኮስት ነው ማለት ነው። ኦኬ which is known as cost of equity እንለዋለን ማለት ነው። ስለዚህ ከዴት ፋይናንሲንግ ጋርና ከኢኩዊቲ ፋይናንሲንግ ጋር የተገናኘ ነው ኮስት ኦፍ ካፒታል የምንለው። ስለዚህ ሜጀርሊ ኮስት ኦፍ ካፒታል ስንል ስለ ሁለት ነገር ነው የምናወራው፣ ኮስት ኦፍ ኢኩዊቲ ካፒታል እና ኮስት ኦፍ ዴት ካፒታል የምንለው። ኢኩዊቲ ካፒታል የምንለው ያው ሼር ኢሹ አድርገን ፈንድሬዝ ስናደርግ ጊዜ ነው። ሼር ኢሹ አድርገን ፈንድሬዝ ስናደርግ ጊዜ ሼሩን የገዙን አካላቶች ፈንድ ፕሮቫይድ ያደርጉልናል ማለት ነው። ፈንድ ፕሮቫይድ ሲያደርጉልን ጊዜ ግን በነፃ አይደለም፣ they require return። ያንን ፈንድ ኢንቨስት በማድረጋቸው እኛ ባዘጋጀናቸው ኢኩዊቲ ሴኪሪቲዎች ኢንቨስት በማድረጋቸው ሪተርን ሪኳየር ያደርጋሉ። ለእነሱ ሪተርን ስንከፍላቸው ለእኛ ደግሞ ኮስት ይሆናል ማለት ነው። እንደዛ ሁሉ ዴት ፋይናንሲንግ ስትራቴጂም ተጠቅመን በዴት ፋይናንሲንግ ፈንድ ሬዝ ስናደርግ ፈንዱን ያቀረቡልን አካላቶች እነሱም ሪተርን ሪኳየር ያደርጋሉ ማለት ነው። ለእነሱ ሪተርን ስንከፍላቸው ለእኛ ደግሞ ኮስት ይሆናል ማለት። ስለዚህ ሜጀርሊ ኢኩዊቲ ፋይናንሲንግ ከዲቪደንድ ጋር የተገናኘ ነው። ኦኬ ኢኩዊቲ ፈንድ ፕሮቫይድ ላደረጉልን ሰዎች ፔሪዮዲካሊ ዲቪደንድ እንከፍላቸዋለን። እንደዚህ ሁሉ ደግሞ ዴት ፋይናንሲንግ ደግሞ ላቀረቡልን ሰዎችም የምንከፍለው እንደ ኢንተረስት አይነት ኮስቶች አሉ ማለት ነው። ኦኬ ሶ as you know the return required from our investment depends on the risk. Okay the highest the risk involved in the investment we require the better return አይደለ? ሪተርን እና ሪስክ ትሬድ ኦፍ አላቸው ብለና በቀደም ባየነው ቪዲዮአችን ሪስኩ በጨመረ ቁጥር ሁሉ ራሽናል የሆነ ኢንቨስተር ዲማንድ የሚያደርገው ኮምፐንሴሽን ዲማንድ የሚያደርገው ሪተርን እንደዛው ይጨምራል። ኦኬ ስለዚህ ሃይ ሪስክ ሲሆን ሃይ ሪተርን ዲማንድ እንደምናደርገው ሁሉ the return to investor is the same as the cost to the company ለካምፓኒው ደግሞ ኮስት ነው። ስለዚህ ምን ማለት ነው? ካምፓኒው ሪስኪ የሆነ ኢንቨስትመንት ከሆነ ያለበት የሚከፍለው ኮስትም እየጨመረ ይሄዳል። ምክንያቱም ኢንቨስተሩ ሪኳየር የሚያደርገው ሪተርን እየጨመረ ስለሚሄድ ማለት ነው። So our cost of capital provides us with an indication of how the market views the risk of our assets. ስለዚህ ማርኬቱ የኛ አሴቶች ላይ ኢንቨስት ማድረግ ሪስኪ ነው ብሎ ካሰበ ሃይ ሪተርን ዲማንድ ያደርገናል። ሃይ ሪተርን ዲማንድ ያደርገን ማለት ነው አረገን ማለት ደግሞ ለእኛ ኮስታችን ከፍ ይላል ማለት ነው። የማርኬቱ ደግሞ የእኛን ካምፓኒ አሴቶችን ሲያያቸው ሌስ ሪስኪ ነው ብሎ ካሰበ ሪኳየር የሚያደርገው ዲማንድ የሚያደርገው ሪተርን ትንሽ ይሆናል። ዲማንድ የሚያደርገው ሪተርን ትንሽ ሆነ ማለት በሌላ ቋንቋ እኛ የምንከፍለው ኮስት ትንሽ ይሆናል ማለት ነው። So knowing our cost of capital can also help us to determine our required return for capital budgeting projects.
ያው ኮስት ኦፍ ካፒታላችንን አወቅን ማለት ከካፒታል በጀቲንግ ፕሮጀክቶቻችን ምን ያህል ሪተርን ዲማንድ ማድረግ እንዳለብን እናውቃለን ማለት ነው። ባይ ዲፎልት ከኮስት ኦፍ ካፒታሉ በላይ ያለው የሆነ ሪተርን ነው ሪኳየር የምናደርገው እኛ። ለምሳሌ ፈንድሬዝ ስናደርግ ኢኩዊቲ ፕሮቫይድ ላደረጉልን፣ ዲቪደንድ ኢኩዊቲ ፕሮቫይድ ላደረጉልን፣ ዴት ፕሮቫይድ ላደረጉልን 10% በአቨሬጅ የምንከፍላቸው ከሆነ ገንዘቡን ካገኘን በኋላ እኛ ደግሞ ኢንቨስት እናደረገው የምናገኘው ሪተርን ከ10% በላይ መሆን አለበት። አለበለዚያ ዌልዝ ማክሲማይዜሽን ኦብጀክቲቫችንን አቺቭ ማድረግ አንችልም ማለት ነው። ለኢኩዊቲ ፕሮቫይደሮቻችንና ለዴት ፕሮቫይደሮቻችን ብቻ አይደለም የምንከፍለው አይደል? ያንን ገንዘብ ኢንቨስት አድርገን እኛም አዲሽናል ኢንከም ማግኘት ዌልዝ ክሬት ማድረግ እንፈልጋለን ማለት ነው። ሪተርን ፍሮም አወር ፕሮጀክት ሪተርን ፍሮም አወር ኢንቨስትመንት ሹድ አውትዌይ ኮስት ኦፍ ካፒታል አትሊስት። ኦኬ፣ ስለዚህ የምናገኘው ሪተርን ከኮስት ኦፍ ካፒታሉ ጋር እኩል ሆነ ማለት በሌላ ቋንቋ አት ብሬክ ኢቭን ሆነ ማለት ነው። ምንም አዲሽናል ዌልዝ ክሬት እያደረግን አይደለም። የምናገኘውን ሪተርን በሙሉ ለዴት ፕሮቫይደሮች እና ለኢኩዊቲ ፕሮቫይደሮች ነው የምንከፍለው ማለት ነው፣ ካምፓኒው የሚከፍለው ማለት ነው። ካምፓኒው ግን ያገኘውን ገንዘብ ኢንቨስት ያደርግ ጊዜ የሚያገኘው ሪተርን ከኮስት ኦፍ ካፒታል ለኢኩዊቲ ፕሮቫይደሮች ከሚከፍለው ለዴት ፕሮቫይደሮች ከሚከፍለው የተረፈ ከሆነ ግን ካምፓኒው ዌልዝ ክሬት እያደረገ ነው ማለት። ስለዚህ ኮስት ኦፍ ካፒታል ማወቅ ለካምፓኒዎች ምን ያህል ሪተርን ሪኳየር ማድረግ እንዳለባቸው፣ ምን ያህል ሪተርን ዲማንድ ማድረግ እንዳለባቸውም ምልክት ይሰጣል ማለት ነው። ናው ይህን ካልን እንዴት አድርገን ነው ታዲያ ኮስት ኦፍ ካፒታልን ወይም ኮስት ኦፍ ኢኩዊቲ ዴተርማይን ማድረግ የምንችለው? ያው ኮስት ኦፍ ካፒታል ስንል ኮስት ኦፍ ኢኩዊቲን እናወራለን፣ ኮስት ኦፍ ፕሪፈርድ ስቶክን እናወራለን፣ ኮስት ኦፍ ዴት ፋይናንሲንግን እናወራለን። ስለዚህ መጀመሪያ ላይ ኮስት ኦፍ ኢኩዊቲን እንዴት አድርገን ነው ዴተርማይን የምናደርገው የሚለው። So cost of equity is the return that equity investors required on their investment in the firm. Cost of equity ማለት ኢኩዊቲ የገዙን ሰዎች ሼር የገዙን ሰዎች ከካምፓኒው ሼር የገዙ ሰዎች ሪኳየር ለኢንቨስትመንታቸው ላቀረቡት ገንዘብ ሪኳየር የሚያደርጉት ሪተርን ነው። ለኢንቨስተሮቹ እኛ ካምፓኒ ላይ ኢኩዊቲ ሴኪሪቲዎች ላይ ኢንቨስት ላደረጉት ኢንቨስተሮች ሪተርን ነው። ለእኛ ደግሞ ቅድም እንዳልኳችሁ ኮስት ነው። እሱን ዲተርማይን የምናደርገው ማለት ነው። ሁለት አፕሮቾች አሉን። ኮስት ኦፍ ኢኩዊቲን ወይም በሌላ ቋንቋ return of equity for the investors can be determined or computed by using two ways. የመጀመሪያው ዲቪደንድ ግሮዝ ሞዴል አፕሮች የምንለው ነው። ሁለተኛው ደግሞ ሴኪሪቲ ማርኬት ላይን ወይም ኤስኤምኤል አፕሮች የምንለው ነው። ወይም ደግሞ ይሄ ሌላ ስሙ ካፒታል አሴት ፕራይሲንግ ሞዴልም ይባላል። by using the capital asset pricing model or by using SML approach የምንለው ነው የሌላ ስሙ, and by using a dividend growth model we can determine the cost of equity. Okay, so dividend growth model እኔ መጀመሪያ ላይ dividend growth model approach እንዴት አድርገን ነው የምንጠቀመው የሚለውን እኔ አሰምሽኖች አሉት። ይሄ ሞዴል አሰምሽን ክሪቲካል የሆኑ አሰምሽኖች አሉት። አንደኛ the firm's dividend will grow at a constant rate which is G. በየፔሪዮዱ የካምፓኒው ዲቪደንድ ያድጋል። የሚያድግበት መጠን ደግሞ ኮንስታንት ነው። ዘንድሮ በ10 ዓመት ካደገ የሚቀጥለው ዓመት ከ10 ዓመት ከዛም ቀጥሎ ባለው ዓመት 10 ዓመት for indefinite period of time በኮንስታንት ሬት ነው የሚያድገው የሚል አንድ አሰምሽን አለው። ቤዚክ አሰምሽን አለው። ከዛ ደግሞ ሌላኛው አሰምሽን the price per share of the stock at time zero can be written as the price of the security now, the price of the common stock now can be determined by using a formula which is known as የሴኩሪቲ ፕራይሲንግ ስናወራ ወይም ደግሞ የሼሮችን ፕራይስ ዴተርማይን በማድረግ ሂደት ውስጥ we can use this formula. Okay, price of the share at time zero is equal to dividend per share at time 1 divided by required rate of return of the share minus growth አድርገን እናገኛለን ማለት ነው። So this stands for price at time zero. This stands for dividend at time 1. That means the predicted or the expected dividend after current period ማለት ነው። This one is the required rate of return for investors ወይም ደግሞ the cost of equity for the company, and G is the constant growth of the dividend የሚለው ነው። So ይሄ የፕራይሲንግ ዴተርሚኔሽን ነው። የኮመን ስቶኮችን ፕራይስ ዴተርማይን ለማድረግ የኮንስተንት ግሮዝ ወይም ደግሞ ዲቪደንድ ግሮዝ ሞዴል አፕሮች ተጠቅመን ፕራይስ ዴተርማይን የምናደርግበት ፎርሙላ ነው። So this stands for dividend just paid in previous period. Okay, እሺ እቺ D1 is equal to
dividend at the previous period times 1 plus g አድርገን እናገኛለን። ለምሳሌ 100 ብር per share dividend ከከፈልን ዘንድሮ ኦኬ በ5% ያድጋል ካልን የሚቀጥለው ዓመት ዲቪደንዳችን ስንት ነው የሚሆነው? 100 ሲባዛ 1.05 which is equal to 105 ይመጣል ማለት ነው። 5 ጨመረ ማለት ነው በሌላ ቋንቋ። ስለዚህ dividend predicted dividend or the next period's projected dividend is equal to current period dividend or the last paid dividend multiplied by 1 plus g አድርገን እናገኘዋለን ማለት ነው። ስለዚህ ይሄ ፕራይሲንግ ዲተርማይን ለማድረግ ነው። ግን ይሄ ፎርሙላ ሪአሬንጅ አድርገን እኛ የምንፈልገው how to determine the cost of equity የሚለው ነው። so cost of equity እንዴት ነው ዲተርማይን ማድረግ የምንችለው ስንልና ይሄን ፎርሙላ ሪአሬንጅ ስናደርገው we can reach on this formula. Okay, so the formula to determine cost of equity or return on equity for the investors is equal to dividend at time or year 1 or period 1, which is projected dividend by next year ማለት ነው, divided by the price of the share at time 0, which is the current price ማለት ነው, plus g አድርገን እናመጣለን. So retain this formula. The dividend growth model የምንጠቀም ከሆነ the cost of equity formula ይሄ ነው የሚሆነው ማለት ነው. Cost of equity is equal to the next period projected dividend divided by the price of the share now plus the growth አድርገን እናገኛለን ማለት ነው. So because return on equity or the cost of equity is the return that the shareholders require on the stock, it can be interpreted as the firm's cost of equity capital. ስለዚህ ቅድም እንዳልኳችሁ ለኢንቨስተሩ ሪተርን ነው። ኦኬ ፈንዱን ለካምፓኒው ፕሮቫይድ ላደረገው ሰው ፈንድ በማቅረቡ የተነሳ የሚያገኘው ሪተርን ነው። ለካምፓኒው ግን ፈንዱን በማግኘቱ የተነሳ የሚከፍለው ኮስት ነው ማለት ነው። So let's say example dividend growth model ተጠቅመን እንዴት አድርገን ነው cost of equity ዲተርማይን ማድረግ የምንችለው የሚለውን ኤግዛምፕል እኔ example 1, suppose GS company, a large public utility company, paid a dividend per share last year. Sorry, ችን በደንብ ይዋት መቼ ነው የከፈለው? last year ነው። so this is a dividend just paid የሚለውን ይሰጠናል። 4 ከፍሎ ነበር ከዚህ በፊት የነበረው ነው። The stock currently sells, so the price of the share currently at time 0 is 60 per share. It is estimated that the dividend will grow still at rate of 6%. So ጂያችን ደግሞ ስንት ነው? ግሮዛችን 6% ነው። So you're required to determine the cost of capital ማለት ነው። The cost of equity capital ምን ያህል ነው የሚለውን ነው። So ፎርሙላው ምን ነበረ? The cost of equity capital is equal to the next period's projected dividend divided by the price of the share currently plus g ነው ብለናል። so በዚህ ፎርሙላ መሰረት አሁን የተሰጠን ዲቪደንድ at time 0 የተሰጠን so እኛ የምንፈልገው ግን ዲቪደንድ projected dividend for next year ነው የምንፈልገው ኮንቨርት ማድረግ መቻል አለብን ማለት ነው። so d1 is equal to okay dividend just paid multiplied by 1 plus g, which is dividend just paid ስንት ነው? 4 ሲባዛ 1 ሲደመር g አርጋችሁ ወይም ደግሞ 1 ሲደመር g ያችን 0.06 አርገን እናገኘዋለን። 4 ሲባዛ 1.06 አርገን የምናገኘው ይሆናል d1አችን። ከዛ እሱን ለፕራይስ እናካፍለዋለን which is ፕራይሱ 60 ነው and ግሮዙ ደግሞ ከዛ አለን 6% እንደምርበታለን ማለት ነው። let's see the formula. so cost of equity or return on equity is equal to 4.24 እንዴት ነው የመጣው? we have to convert the dividend just paid into the projected dividend after 1 year የሚለውን ይሄን ኮንቨርት ማድረግ አለብን ማለት ነው። ስለዚህ የተሰጠን ስንት ነው? 4% ነው። 4 ሲባዛ 1.06 ስታረጉት will give you 4.24 ይሰጠናል። so make sure that you used projected dividend መጠቀማችሁን እርግጠኛ ሆኑ ማለት ነው። ስለዚህ cost of equity የዚህ ካምፓኒ ስንት ነው ማለት ነው? 13% ይሰጠናል ማለት ነው። ሌላ ኤግዛምፕል እኔና እንለፈው ይሄንን ቶፒክ። ABC company is expected to pay an annual dividend of 0.8 per share for next year. እዚህ ጋር አሁን ቀጥታ D1 ነው የተሰጠን projected dividend ነው የተሰጠን። ስለዚህ ጋር ኮንቨርት ማድረግ አይጠበቅብንም ማለት ነው። ስለዚህ ቀጥታ cost of equity is equal to okay D1 0.8 ነው given ነው እሱ ሲካፈል ለP ፕራይሱ 22.4 per share ነው ሲደመር ግሮዝ አድርጌ የማገኘው ይሆናል ማለት ነው። 0.8 which is the next year projected dividend
divided by the price of the share currently which is 22.4 ሲደመር growth which is 0.05 ስናደርገው will give us 8.6 ስለዚህ በሌላ ቋንቋ ምን ማለት ነው ኢንቨስተሮቻችን የሚፈልጉት ከኛ 8.6% ሪተርን ነው ስለዚህ ለኛ ይሄ 8.6% ምንድነው ማለት ነው cost of equity ነው ማለት ነው cost of equity በኢኩዊቲ ሶርስ ፈንድ በማግኘታችን የተነሳ የምንከፍለው ኮስት ነው ማለት ነው ሶ ይሄ ሜተድ የራሱ የሆነ አድቫንቴጆች እና ዲስአድቫንቴጆች አሉ ራፍሊ ነው ዝም ብለን አድቫንቴጁ በጣም ኢዚ ነው to compute and to understand is very straightforward disadvantage ደግሞ it's only applicable to companies currently paying dividend ቤዚል ዲቪደንድ ያስፈልገናል ቅድም እንዳልነው ስለዚህ currently dividend ላልከፈለ ካምፓኒ ይሄንን ሞዴል አፕላይ ማድረግ አንችልም ሁለተኛ is not applicable if dividends are not growing at reasonably constant rate ይሄ በጣም ሪያሊቲ ጋራ የሚጋጭ ነው ምን ብሎ ያስባል dividend for unseen period ምን ያረገ ይሄዳል ማለት ነው constantly grow ያረገ ይሄዳል ይለናል ሶ ይሄ ደግሞ ፕራክቲካል አይደለም ስለዚህ constantly grow ለማያደርጉ ካምፓኒዎች ይሄን ሞዴል መጠቀም ከባድ ነው የሚሆነው ሌላኛው ደግሞ ፎርሙላው ለግሮዝ በጣም ሴንሲቲቭ ነው ኦኬ ግሮዝን ትልቅ የሆነ ቫልዩ ይሰጣል ለምሳሌ ግሮዙ በ1% ከጨመረ ኦኬ ኮስት ኦፍ ኢኩዊቲ ማብሮ በ1% ይጨምራል ማለት ነው so is the formula is highly sensitive or the model is highly sensitive to estimated growth rates ማለት ነው ሌላ ደግሞ ሪስክን ኮንሲደር አያደርግም ምንም አይነት የሪስክ ኢንኮርፖሬት የሚያደርግ ነገር የለውም ማለት ፎርሙላው ሁለተኛው ደግሞ the SML approach የምንለው ነው ወይም ደግሞ the capital asset pricing model የምንለው አፕሮች ነው ይሄ አፕሮች ሶስት ነገሮችን ይይዛል አንደኛ ሪስክ ፍሪ ሬት ኦፍ ሪተርንን ይይዛል ኦኬ ሪስክ ፍሪ ሬት ኦፍ ሪተርን ማለት ምንም ሪስክ የሌለው ሴኩሪቲ ላይ ኢንቨስት ብናደርግ የምናገኘው ሬት ነው በሌላ ቋንቋ ሬት ፍሮም ትሬዠሪ ቢል የምንለው ነው ማለት ነው ሶ ሪስክ ፍሪ ሬት ኦፍ ሪተርን ይይዛል ሁለተኛ ደግሞ the market premium ይይዛል ምክንያቱም ሪስክ ፍሪ ሬት ኦፍ ሪተርን ሪስክ የሌለው ነገር ላይ ኢንቨስት ብናደርግ ኖሮ ኢንቨስተሩ የሚፈልገው ነው ግን ኢንቨስተሩ አሁን እኛ ላይ ሼር ሲገዛን ሼር ደግሞ የራሱ የሆነ ሪስክ አለው ያ ሪስክ ደግሞ ፕሪሚየም ተጨማሪ ፕሪሚየም ያስከፍለናል ማለት ነው which is known as this one and ሶስተኛው ቤታ ነው ቤታ means the systematic risk involved in our securityያችን ውስጥ ያለ undiversifiable የሆነ risk composition ቤታ ይባላል ማለት ስለዚህ በዚህ መሰረት return of the equity or cost of equity is equal to risk free rate of return plus beta times return of the market minus risk free rate of return አርጎ ይሰራል ማለት ነው so this is the formula expected return of equity or cost of equity የምንለው ማለት ነው is equal to risk free rate of return the first one plus beta times this one this is known as market premium ይባላል market premium is equal to expected return of the market minus risk free rate of return expected return of the market minus risk free rate of return is market premium ይባላል ለምሳሌ እንደዚህ እንደማለት ነው አቨሬጅ ማርኬቱ የሚከፍለው 12% ነው ማርኬቱ አቨሬጅ ኢንዴክሱ ማለት ነው 12% የሚከፍለው ሪስክ ፍሪ ሬት ኦፍ ሪተርን ደግሞ 3% ነው የሚከፈለው ከትሬዠሪ ቢል የሚገኝ ሪተርን 3% ነው ስለዚህ ማርኬቱ ኤክስትራ 9 ይከፍላል ማለት ነው ሶ ማርኬቱ ኤክስትራ 9 የሚከፍለው ለምንድነው ካላችሁኝ ማርኬቱ ላይ ላለው ሪስክ ነው ማለት ነው ይሄ ሪስክ ለሌለበት ኢንቨስትመንት የሚከፈል ነው ሪስክ ስላለበት ገበያ 12% ከከፈላችሁ ገበያው 9% ኤክስትራ የሚከፍላችሁ ለሪስኩ ነው ማለት ነው which is known as market risk premium ይባላል so market risk premium is equal to the return of the market minus the risk free rate of return አድርገን እናገኘዋለን ማለት ነው so ፎርሙላ ውስጥ እችኛዋ ብራኬት ውስጥ ያለችዋ ፎርሙላ ማርኬት ፕሪሚየምን ነው የምታሳየው ማርኬት ፕሪሚየም ከተሰጣችሁ ከተጠቀሙታላችሁ ካልተሰጠ ግን ሪተርን ኦፍ the market minus risk free rate of return የሚለውን ታገኛላችሁ ከዛ እሱን በምን እንደምታባዙት በቤታ ምክንያቱም our security our financial asset may be exposed to more systematic risk so more systematic risk exposure ካለው ደግሞ ኢንቨስተሮቻችን የሚጠይቁንም ሪተርን ሪኳየር የሚያደርጉትም ሪተርን አብሮ ይጨምራል ማለት ነው ቤታ ኦኬ ለምሳሌ ቤታችን አንድ ከሆነ ከማርኬቱ ጋር እኩል ነው የሚሆነው ስለዚህ ማንኛውም ቁጥር በአንድ ብታባዙት ራሱ ነው የሚሰጣችሁ so the premium from our investment and the market premium will be equal ይሆናል ቤታችን ከአንድ በላይ ከበለጠ ግን ምን ያሳየናል
የኛ አሴት is exposed to more systematic risks than the market ከማርኬቱ በላይ ሞር ሲስተማቲክ ሪስክ አለው ማለት ነው። ስለዚህ ሞር ሲስተማቲክ ሪስክ አለው ማለት ደግሞ ኢንቨስተሮቻችን የሚጠይቁንም ሪተርን ከፍ ያለ ይሆናል ማለት ነው። ስለዚህ ቤታ ከአንድ በላይ ከሆነ ኦኬ the expected return of the security is greater than the market return ይሆናል ማለት ነው። ቤታው ደግሞ ከአንድ ካነሰ የኛ አሴት ለስሞል አማውንት ኦፍ ሲስተማቲክ ሪስክ ነው ኤክስፖዝ የተደረገው ማለት ነው። ስለዚህ ኮስቱም እንደዛው ያነሰ ይሆናል ማለት ነው። ኦኬ so this is the formula. So example ni suppose your company has an equity beta የኛ ካምፓኒ ቤታው ሲስተማቲክ ሪስኩ ማለት ነው በሌላ ቋንቋ 0.58 ነው። so ከ1% በታች ነው be careful. so ከ1% በታች ነው ማለት ሲስተማቲክ ሪስኩ ከማርኬት አንፃር የወረደ ነው ማለት ነው ከ1 በታች ከሆነ and the current risk free rate of return is 6.1. if the expected market risk premium እችኛዋ ራሷን የተሰጠችን ማለት ነው return of the market minus risk free rate of return 8.6% ነው ይለናል። ይሄ ቅድም ብለናል ማርኬት ፕሪሚየም ይባላል። እቺ ብራኬት ውስጥ ያለችው okay so what is your cost of equity by using this SML ሞዴል ነው የሚለን so SML ሞዴል በመጠቀም የምናመጣው ይሄን ይሆናል ማለት ነው። risk free rate of return 6% ነው beta of our investment security is 0.58 and return of the market minus risk free rate of return ወይም ደግሞ በሌላ ቋንቋ ማርኬት ፕሪሚየሙ 8.6 ነው። ስለዚህ ምን ያህል ኢንቨስተሮቻችን ሪኳየር ያደርጋሉ ከዚህ ኢንቨስትመንት ካላችሁ risk free rate of return which is 6.1% plus ቤታችን 0.58 ሲባዛ ማርኬት ፕሪሚየማችን 8.6 አድርገን እናገኘዋለን ማለት ነው። So this is it. As per SML model, cost of equity is equal to risk free rate of return which is 6.1% plus beta of our security which is 0.858 multiplied by 8.6 አድርገን እናመጣዋለን። 8.6 is the market premium ያመጣልናል። ስለዚህ ይሄን ደግሞ ስትሰሩት 11.1% ይመጣል ማለት ነው 11። ስለዚህ የኛ ሴኩሪቲ ፕሪሚየሙ ስንት ነው? ሪስክ ፕሪሚየሙ የማርኬቱ ቅድም ስንት ነው ብለናል? 8.6 ነው። የኛ ካምፓኒ ደግሞ ሴኩሪቲ ወይም ደግሞ የዚህ ፈርም ሴኩሪቲ ሪስክ ፕሪሚየሙ ስንት ነው ካላችሁኝ ሪተርኑ 11.1% ነው። ኦኬ ከዛ ውስጥ ደግሞ 6.1% ምንድነው? ሪስክ ፍሪ ሬት ኦፍ ሪተርን ነው። ስለዚህ አዲሽናል ቤኔፊት ለተቀበልነው ለወሰድነው ሪስክ የተከፈለን አዲሽናል ቤኔፊት ስንት ነው ማለት ነው? እዚህ ጋር 5% ብቻ ነው። ከማርኬቱ ምን ያደረገ ነው? ያነሰ ነው። ለምንድነው ከማርኬቱ ያነሰው? ቤታው ከአንድ በታች ስለሆነ። ስለዚህ always when beta is lower than 1 the premium on our security will be lower than the premium paid by the market. If beta is 1 beta አንድ ከሆነ ግን the market premium is equivalent to our securities premium. If beta is greater than 1 the premium rewarded by our company's investment is greater than what the market pays as a premium ማለት ነው። okay so you have to know this one. so ይሄኛው approach ምን ይባላል? SML approach ወይም ደግሞ the capital asset pricing model ይባላል። so cost of equity በዚህ መንገድ ዲተርማይን እናደርጋለን ማለት ነው። የአድቫንቴጁ ምንድነው? የዚህኛው ሪስክን ኢንኮርፖሬት ያደርጋል። ሲስተማቲክ ሪስክን ያገናዘበ ፎርሙላ ነው። ይሄኛው አድቫንቴጁ ነው። ሌላኛው ደግሞ ቤታን ኤስቲሜት ማድረግ ከቻለን ለማንኛውም ካምፓኒ አፕላይ ማድረግ እንችላለን ማለት ነው። ዲቪደንድ ከፈለ አልከፈለ የሚለውን ምንም አይነት ሄዴካችን አይሆንም ማለት ነው። ግን ዲስአድቫንቴጁ አንደኛ ቤታን ኤስቲሜት ማድረግ በጣም ከባድ ነው እና ቤታ ደግሞ ከታይም ታይም ቫሪ የሚያደርግ ስለሆነ እሱን ከባድ ያደርገዋል። ሁለተኛ ደግሞ የማርኬት ሪተርንን ማግኘት የማርኬት ሪተርንን ወይም የማርኬት ሪስክ ፕሪሚየም ዲተርማይን ማድረግም ከባድ ነው። ደግሞ ፍላክቹዌት የሚያደርግም ነገር ስለሆነ እሱ ዲስአድቫንቴጅ አለው ማለት ነው። okay so let's move to the cost of debt. ሌላኛው ደግሞ cost of debt የምንለው ነው። so cost of debt measures the current cost of the firm for borrowing funds. ይሄኛው ደግሞ ገንዘብ በመበደራችን ፕሮጀክታችንን ቢዝነሳችንን ፋይናንስ ለማድረግ ገንዘብ በመበደራችን ለአበዳሪዎቻችን የምንከፍለው ኮስት ነው። cost of debt ይባላል። so such as interest expense እንከፍላለን ማለት ነው። okay transaction cost አለው፣ issuance ኮስቶች አሉት፣ ፕሪንቲንግ ኮስቶች አሉት። እነዚህ ኮስቶች በሙሉ cost of debt እንለዋለን ማለት ነው። ያው ዴት ፋይናንሲንግ ሁለት አይነት ኮስቶች አሉት አይደል? አንደኛ ኩፖን የምንለው አለ፣ ኩፖን ሬት አለ። ለምሳሌ ኩፖን ሬቱ 10% ሆኖ
ግን ኢፌክቲቭ ሬቱ 12% ሊሆን ይችላል። ምክንያቱም ቦንዱ በፕሪሚየም ኢሹ ሊደረግ ይችላል፣ በዲስካውንት ኢሹ ሊደረግ ይችላል ማለት ነው። ኦኬ ለምሳሌ በዚህ ጊዜ እንደዚህ በሚሆንበት ሰዓት ኢፌክቲቭ ኢንተረስት ሬቱ ከኩፖን ሬቱ በላይ በሚሆንበት ሰዓት ላይ ቦንዱ በምን የተሸጠው ማለት ነው? በዲስካውንት ነው የተሸጠው ማለት ነው። ኦኬ በዲስካውንት የተሸጠው ያሳየናል ማለት ነው። ስለዚህ የምንጠቀመው ቢኬርፉል ኮስት ኦፍ ዴትን ዲተርማይን ለማድረግ የምንጠቀመው ኩፖን ሬት አይደለም፣ የምንጠቀመው ኢፌክቲቭ ኢንተረስት ሬት ዋን ነው የምንጠቀመው፣ ወይም ደግሞ ይልድ ቱ ማቹሪቲ የሚባለውን ነው የምንጠቀመው እንጂ ቢኬርፉል ኩፖን ሬትን መጠቀም አንችልም ማለት ነው። ኦኬ ሶ we have to use a before tax cost of debt is always equal to yield to maturity ማለት ነው። ከይልድ ቱ ማቹሪቲ ነው የምንጠቀመው እንጂ ኩፖን ሬቱን አንጠቀምም ማለት ነው። ኦኬ ሌላኛው ደግሞ ፐብሊክሊ ኢሹድ የሆነ ከሆነ ፍሎቴሽን ኮስትን ኮንሲደር ማድረግ አለብን። ኮስት ኦፍ ዴት ዲተርማይን ስናደርግ ጊዜ ኦኬ ፐብሊክ ኢሹ ከሆነ ፍሎቴሽን ኮስትን ኮንሲደር ማድረግ አለብን ማለት ነው። ኢኩዊቲም ላይ እንደዛ ፍሎቴሽን ኮስት ካለ ኮንሲደር ማድረግ መቻል አለብን። በኋላ እንዴት ኮንሲደር እንደምናደርግ እናያለን ማለት ነው። but required return to debt holders is not equal to the firm's cost of debt because interest payments are deductible. ኮስት ኦፍ ኢኩዊቲ እና ኮስት ኦፍ ዴት ለየት የሚያደርጋቸው ነገር ኮስት ኦፍ ዴት ዲቪደንድ ነው አይደለ? የኮስት ኦፍ ኢኩዊቲ ዲቪደንድ ነው አይደለ? የኢኩዊቲ ኮስት ዲቪደንድ ነው። ዲቪደንድ ታክስ ዲዳክተብል አይደለም። ታክስ ዲዳክተብል ስላልሆነ ታክስ ሽልድ ስለሌለው አጀስትመንት አይጠበቅብንም። አፍተር ታክስ ቢፎር ታክስ የሚባል ነገር የለውም። ኮስት ኦፍ ዴት ግን ሴቪንግ አለው። ኦኬ ታክስ ሴቪንግ አለው፣ ታክስ ሽልድ አለው። ስለዚህ ሁል ጊዜ ኮስት ኦፍ ዴት አፍተር ታክስ ነው የምንወስደው። ለታክስ አጀስትመንት ከሰራን በኋላ ነው የምንወስደው ማለት ነው። ኦኬ ስለዚህ በዚህ ፎርሙላ አፍተር ታክስ ኮስት ኦፍ ዴት ኢዝ ኢኳል ቱ ኦኬ ኮስት ኦፍ ዴት ማይነስ ታክስ አድርገን ነው የምንወስደው ማለት ነው። ወይም በሌላ ቋንቋ እችኛዋ ፎርሙላ እንጠቀማታለን ብዙ ጊዜ። ኮስት ኦፍ ዴት ኢዝ ኢኳል ቱ the before cost of debt times y minus tax rate። ለምሳሌ ምን ማለት ነው? ታክስ ሬቱ 30% ከሆነ ኦኬ ስለዚህ ይሄ ኢንተረስት 30% ታክስ ሴቪንግ አለኝ ማለት ነው። ኔት ኮስቴ የኔ 70% ብቻ ነው የሚሆነው ማለት ነው። ኔት ኮስቴ 70% ብቻ ነው የሚሆነው ማለት ነው። ስለዚህ after tax cost of debt is equal to cost of debt before tax multiplied by 70% አደርገዋለሁ ማለት ነው። ስለዚህ ሁልጊዜ ታክስ አጀስትመንት አለው ማለት ነው። ያው ክሬዲት ሬቲንግ አለ። ስለዚህ ቦንድ ከሆነ በተለይ ሪኳየርድ ሬት ኦፍ ሪተርኑን አፌክት የሚያደርገው አንዱ የካምፓኒ ሬቲንግ ነው። ሃይሊ ሬት የተደረገ ካምፓኒ ከሆነ ሪስኩ በጣም ሎ ነው የሚሆነው። ስለዚህ ኢንቨስተሮቻችንም ዲማንድ የሚያደርጉት ሪተርን በጣም ሎ ነው የሚሆነው። ስለዚህ ኮስት ኦፍ ካፒታላችንም ሎ ነው የሚሆነው። የእኛ ካምፓኒ ግን ክሬዲት ሬቲንጉ በጣም ፑር ክሬዲት ሬቲንግ ካለው ኢንቨስተሮች ሪኳየር የሚያደርጉት ሪተርን በጣም ሃይ ይሆናል ማለት ነው። ሃይ ሪስክ ስላለው they need to have a highest return as a compensation ማለት ነው። ኦኬ ሶ ይሄንን በቀደም ያወራነው ሪስክ ኤንድ ሪተርን ብለን ያወራነው ነገር ነው የሚሆነው። ሶ ኮስት ኦፍ ዴትን እንዴት አድርገን ነው ኮምፒት ማድረግ የምንችለው የሚለውን በደንብ እኔ assume that ABC's tax rate is 40%. The cost of new or marginal debt is 9%. So what is the after tax cost of debt ነው። ስለዚህ ይሄ ቢፎር ታክስ ኮስት ኦፍ ዴት ነው። ሁልጊዜ የምንወስደው አፍተር ታክስ ኮስት ኦፍ ዴት ነው ስላለው ማለት። ስለዚህ 9% ነው ለቦንድ ሆልደሮች ወይም ደግሞ በብድር መልክ ገንዘብ ላቀረቡልኝ አካላቶች በከፍለው 9% ነው። ግን ታክስ ሴቪንግ ስላለው ኔቱ የኔ ወጪ ስንት ነው? 60%። ምክንያቱም 40%ቱ በታክስ መልክ ሴቭ ማድረገው ሽልድ ነው። ስለዚህ 9 ሲባዛ 0.6 ወይም ደግሞ cost of debt which is 9% times 1 minus 0.4 which is tax rate አድርገን እናገኛለን ማለት ነው። So this is it. So after tax cost of debt is the cost of debt multiplied by 1 minus tax rate አድርገን እናገኛለን ማለት ነው which is 0.054 ወይም ደግሞ 5.4% ይሰጠናል። ስለዚህ cost of capitalችን የኛ 5.4 ነው። ቢኬርፉል ለኢንቨስተሮቹ የምንከፍለው ግን ስንት ነው? 9% ነው። ኦኬ ኢፌክቲቭ ኢንተረስት ሬታችን 9% ነው የምንከፍላቸው። ግን ከከፈልናቸው በኋላ ደግሞ መንግስት ለታክስ ዓላማ እንደ ኤክስፔንስ ይይዝልኛል። ማለት ደግሞ ማተር ፎር ሴቭ ማድረገው ነገር አለ ማለት ነው። ስለዚህ ኔትሊ የማወጣው ከዛ ሴቪንግ በኋላ ያለው ነው። ስለዚህ በሌላ ቋንቋ
ወደ 0.46 አካባቢ ታክስ ሺልድ አለው። ስለዚህ ኔት ሊማወጣው 5.4 ይሆናል ማለት ነው። ኦኬ ኤግዛምፕሎቹ እነዚህ ብናይ ለምሳሌ if interest rate of the bond is 30% effective interest rate ነው እዚህ ጋር የምንወስደው be careful 13% ቢሆንና ታክስ ሬታችን 0% ከሆነ እዚህ ጋራ ኮስት ኦፍ ዴታችን እና አፍተር ታክስ ኮስት ኦፍ ዴታችን እኩል ይሆናል ማለት ነው። ኢንተረስት ሬቱ 13% ከሆነው ግን ታክስ ሺልድ 20% ካለው ኔት ወጪያችን የሚሆነው ስንት ነው ማለት ነው? የ13% 80% ነው የሚሆነው ማለት ነው። ስለዚህ አፍተር ታክስ ኮስት ኦፍ ዴት ኢዝ ኢኳል ቱ 13% ሲባዛ 1 ማይነስ 0.2 እናደርገዋለን ማለት ነው። ኢንተረስት ሬቱ 13% ሆኖ ታክስ ሬቱ 35% ከሆነ 35% ታክስ ሺልድ አለው ማለት ነው። ኔት ወጪ 65% ነው የሚሆነው ማለት ነው። 13% 65% ይሆናል ማለት ነው። ሌላኛው ደግሞ ኮስት ኦፍ ፕሪፈርድ ስቶክ ነው። ኮስት ኦፍ ፕሪፈርድ ስቶክ ነው። ያው ፕሪፈርድ ስቶክ ሃይብሪድ ኢንስትሩመንት ነው። በሆነ መንገዱ ቦንድን ይመስላል፣ በሆነ መንገዱ ኮመን ስቶክ ይመስላል። በምንድነው ቦንድን የሚመስለው? ፊክስድ የሆነ ዲቪደንድ ነው የሚከፍለው። ናውን የሆነ ፊክስድ የሆነ ዲቪደንድ ነው የሚከፍለው፣ ግን ፎር ኢንዴፊኒት ፔሪድ ኦፍ ታይም ነው የሚከፍለው። ስለዚህ የምንጠቀመው ፎርሙላ ኮስት ኦፍ ፕሪፈርድ ስቶክን ለመጠቀም የምንጠቀመው ፎርሙላ ኦኬ ይሄ ፎርሙላ ይሆናል ማለት ነው። ዲቪደንድስ አር ኤክስፔክትድ ቱ ቢ ፔይድ ኤቭሪ ፔሪድ ፎርኤቨር ነው። ስለዚህ የፐርፔቹቲ ፎርሙላ ነው የምንጠቀመው ማለት ነው። ዊ ሃቭ ቱ ዩዝ ፐርፔቹቲ ፎርሙላ። ሶ return of the preferred stock or cost of preferred stock is equal to the dividend divided by the price. ግሮዝ የሚባል ነገር የለውም እዚህ ጋር። ቅድም የኮመን ስቶክ ላይ ኮስት ኦፍ ኢኩቲ ላይ ስንወስድ ጊዜ ኮመን ስቶክ ላይ ዲ1 ነው የወሰደው፣ ምክንያቱም ዲቪደንዱ ግሮ እያደረገ ስለሚሄድ። ፕላስ እዚህ ጋር ጂ ነበረች፣ ምክንያቱም ግሮ እያደረገ ስለሚሄድ። ግን እዚኛው ላይ ምንም ግሮ ስለሌለው ፐርፔቹቲ ነው የምንጠቀመው። ሶ ኦልዌይዝ ፎር ፕሪፈርድ ስቶክ the return for preferred stock or the cost of preferred stock is equal to the dividend paid now divided by the price of the stock አድርገን ነው የምንወስደው ማለት ነው። So this is the formula. So your company has a preferred stock that has an annual dividend of 3 አይቀየርም። ይሄ በቃ ኮንስታንት ነው ማለት ነው። በየአመቱ 3 ብር ነው የሚከፍለው ማለት ነው። ስለዚህ return of the preferred stock ወይም ደግሞ cost of the preferred stock is equal to the dividend divided by the price አድርገን እንሰራዋለን ማለት ነው። okay which is 12% ይሆናል ማለት ነው። እዚህ ጋር ለምሳሌ this company on February 23 2011 this company had 2 issues of ordinary preferred stock with par value of 100 traded on New York Exchange Market, and the other one is paid 4.72 annually per share and sold for 84 per share. ኦኬ የመጀመሪያው እንደሚለው ፓር ቫልዩ እዚህ ጋር ምንም ጥቅም የለውም፣ ምክንያቱም ሴሊንግ ፕራይስ ነው የምንጠቀመው። ዲቪደንዱ ስንት ነው ይለናል? የመጀመሪያው 4.72 per share ነው። ኦኬ ፕራይሱ ደግሞ 84 ነው ይለኛል። ሁለተኛው ኦፕሽን ደግሞ ሌላኛው the other paid ዲቪደንዱ 4.6 ነው ይለናል and ፕራይሱ ደግሞ 8.5 ነው ይለናል። ስለዚህ what is the cost of preferred stock ነው የሚላል። ስለዚህ ዲቪደንዱ ቀጥታ ለፕራይሱ ማካፈል ነው፣ ለከረንት ፕራይሱ ማካፈል ነው። ለፓር ቫልዩ አይደለም ቢከልፉን፣ ለከረንት ፕራይሱ ዲቪደንዱን ስታካፍሉ ኮስት ኦፍ ኢኩዊቲ ይሰጠናል ማለት ነው። ኦኬ ኮስት ኦፍ preferred stock ይሰጠናል። so cost of preferred stock is equal to the dividend divided by the price which is 5.6 ይሰጠናል። የዚህኛውም እንደዛው dividend divided by the price 5.4 ይሰጠናል። ፐርፔቹቲ ፎርሙላ ነው የምንጠቀመው ማለት ነው። ናው ግን ካምፓኒው በኢኩዊቲ ብቻ ፋይናንስ አያደርግም፣ በዴት ብቻ ፋይናንስ አያደርግም፣ በፕሪፈርድ ስቶክ ብቻ ፋይናንስ አያደርግም። ሶስቱን ሚክስቸር ሊጠቀም ይችላል፣ ወይም ደግሞ ሁለቱን ሚክስቸር ሊጠቀም ይችላል። So when the company uses more than one source of financing, we have to compute the weighted average cost of capital. So the weighted average cost of capital is applied when the company uses a mixed source of financing. ኢኩዊቲ ፋይናንሲንግ ብቻ የሚጠቀም ከሆነ 100% በኢኩዊቲ ፋይናንሲንግ ከሆነ ካምፓኒ ያለበት ኮስት ኦፍ ኢኩዊቲ ብቻ ነው ያለበት ማለት ነው። ቅድም የተጠቀምነውን አይዘር ዲቪደንድ ግሮዝ ሞዴል ወይም ደግሞ ኤስኤምኤል ሞዴል ተጠቅሞ ዴተርማይን ያደርጋል ማለት ነው። ኢፍ the company is 100% ዴት ፋይናንስድ ከሆነ ደግሞ ኮስት ኦፍ ዴትን ቅድም ያልነው መንገድ ወስዶ ይሰራል ማለት ነው። ስለዚህ ግን እሱ ሬር ኬዝ ነው ፕራክቲካሊ
ፕራክቲካሊ ሬር ኬዝ ነው። ሚክስቸር ነው የሚጠቀሙት ማለት ዴት ኢኩዊቲ ሚክስቸር አለ ሁልጊዜ። ዴት ኢኩዊቲ ሚክስቸር ካለ ደግሞ we have to compute the weighted average cost of capital ማለት ነው። So we can use the individual cost of capital that we have computed to get our average cost of capital for the firm. So weighted average cost of capital ስንል አቨሬጁ ነው ማለት ነው። አቨሬጁ እንዴት ነው የምንሰራው የሚለው ነው አሁን ወሳኙ። So አቨሬጁ እንዴት ካልኩሌት እናደርገው? So weight ዲተርማይን እናደርጋለን ማለት ነው። ኦኬ ወይ በዌይት ማባዛት ነው። ለምሳሌ ቅድም ኮስት ኦፍ ኢኩዊቲ አለን፣ ኦኬ ኮስት ኦፍ ፕሪፈርድ ስቶክ አለን፣ ኤንድ ኮስት ኦፍ ዴት አለን። ኦኬ ስለዚህ ከዛ በኋላ ይሄንን ዌይት ማድረግ ነው፣ አቨሬጅ ማድረግ ነው። አቨሬጅ ብናደርገው በሪሌቲቭ ሬሾአቸው ነው። ሶ ሪተርን ኦፍ ኢኩዊቲ ወይ ኮስት ኦፍ ኢኩዊቲ ኢዝ ኢኳል ቱ ኢኩዊቲ ዲቫይድድ ባይ ቶታል ቫልዩ ኦፍ ዘ ፈርም። The market share of the market value of the equity, total equity issued by the company, divided by total value of the firm. Okay. ከጠቅላላ ከፈርሙ ቫልዩ ውስጥ ምን ያህሉ በኢኩዊቲ ፋይናንስ ተደረገ የሚለውን ነው የሚነግረኝ ዌይቱ ማለት ነው። ሲደመር የፕሪፈርድ ስቶክም እንደዛው። ኦኬ የፕሪፈርድ ስቶክ ማርኬት ቫልዩ ዲቫይድድ ባይ the value of the firm። የዴት አማውንት ጠቅላላ የዴት ማርኬት ቫልዩ in relation to the value of the firm አድርገን ዌይት እናገኛለን ማለት ነው። ስለዚህ እያንዳንዱ ሴፓሬት ኮስቱን በዌይታቸው እያባዛን weighted average cost of capitalን ኮምፒት ማድረግ እንችላለን። So this is it. So the weighted average cost of capital after calculating individual cost of capital, individual ማለት cost of equity ለብቻው፣ cost of debt ለብቻው፣ cost of preferred stock ለብቻው ከሰራን በኋላ ከዛ weighted average cost of capital መስራቱ በጣም straight forward ይሆናል ማለት ነው። So the weighted average cost of capital is equal to cost of equity plus cost of debt plus cost of preferred stock ይሆናል። ግን weight እናደርገዋለን። weight እናደርገዋለን። So the weighted average cost of capital is equal to weight of debt ከጠቅላላ ከካምፓኒው ቫልዩ አንጻር የዴት weight multiplied by the cost of debt times tax adjustment። ዴት ሁሌም ታክስ አጀስትመንት አለው። ፕሪፈርድ ስቶክ የለውም፣ ኮመን ስቶክ የለውም። ምክንያቱም ታክስ ሺልድ ስለሌላቸው እነሱ ዲቪደንድ ታክስ ሺልድ ስለሌለው ለታክስ አጀስትመንት የሚሰራለት ማ ብቻ ነው ዴት ብቻ ነው ማለት ነው። ፕላስ weight of the preferred stock compared to total value of the firm multiplied by the cost of preferred stock and plus weight of the equity, the common stock equity የምንለው ነው ordinary equity የምንለውን times cost of equity የሚለውን እንሰራለን። ስለዚህ አቨሬጅ ነው የምናደርገው ማለት ነው። በሪሌቲቭ ሬሾአቸው አቨሬጅ እያደረግነው ነው የምንሄደው ማለት ነው። So W stands for weights የሚለው ነው። So firms should accept any project with a return which is more than weighted average cost of capital። ቅድም እንዳልኳችሁ ነው ከweighted average cost of capital በላይ ሪተርን የሚያስገኝ ኢንቨስትመንት ካለ አክሴፕት ማድረግ መቻል አለበት። ዌልዝ ክሬት ያደርጋል ማለት ነው። ገንዘብ ላቀረቡልን አካላቶች ለዴት ፋይናንሲንግም በኢኩዊቲ ፋይናንሲንግም ገንዘብ ላቀረቡልን አካላቶች ከፍሎ ለፈርሙ ዌልዝ ማክሲማይዜሽን ኦብጀክቲቭ ኮንትሪቢዩት ያደርጋል ማለት ነው። ኦኬ እኩል ከሆነ ግን ቅድም እንዳልኳችሁ አት ብሬክ ኢቭን ነው የሚሆነው። ከዌይትድ አቨሬጅ ኮስት ኦፍ ካፒታል በታች ሪተርን የሚያስገኝ ኢንቨስትመንት ከሆነ ግን አክሳሪ ኢንቨስትመንት ነው ተብሎ ይወሰናል ማለት ነው። So in other words, it's the minimum return for a project must be at least equal to weighted average cost of capital. አንድ ኢንቨስትመንት ሚኒመም የሚያስገኘው ሪተርን ከዌይትድ አቨሬጅ ኮስት ኦፍ ካፒታሉ በታች መሆን የለበትም ለቢዝነሱ ለፈርሙ። ምክንያቱም ከዛ ካገኘው ገንዘብ አንስቶ ነው ለዴት ሆልደሮቹ ለኢኩዊቲ ሆልደሮች የሚከፍለው። ኦኬ ስለዚህ ሚኒመም ነው እሱ ማለት ነው። ሚኒመም ብሬክ ኢቭኑ አንድ ፕሮጀክት ማስገኘት የሚገባው ሚኒመም ሪተርን ከዌይትድ አቨሬጅ ኮስት ኦፍ ካፒታል ጋር እኩል ነው ማለት ነው። ሶ ቅድም እንዳልነው E means the market value of equity ማለት ነው። market value of equity means the number of shares issued by the company multiplied by the market price of the share. Okay. D stands for the market value of debt, and P stands for the market value of preferred stock, and V stands for the market value of the firm totally. And the market value of the firm is equal to the market value of debt plus the market value of equity ይሆናል ማለት ነው። ስለዚህ weight of equity is equal to E divided by V. V ማለት ምን ማለት ነው ብለናል ቅድም። ኦኬ E plus P plus D ማለት ነው። ፕሪፈርድ ስቶክም ካለ የሶስቱ ድምር the market value of equity plus the market value of the preferred stock plus the market value of the debt will give us the market value of the firm ይሰጠናል። So ይሄ the weight of equity ይሰጠናል ማለት ነው።
the weight of preferred stock ደግሞ P divided by V አድርገን እናገኛለን the weight of debt financing ደግሞ D over V አድርገን እናገኛለን ማለት ነው so weight of E is equal to weight of equity is equal to E divided by V weight of debt is equal to D divided by V so example in this gara suppose you have a market value of equity of 520,000 and the market value of debt is 480,000 ስለዚህ ቪያችን ስንት ነው ማለት ነው እዚህ ጋራ 1 ሚሊዮን ሆነ ማለት ነው total value of the firm is 1 million and out of 1 million 520,000 is equity financed and 480 belongs to debt financed ማለት ነው ስለዚህ የኢኩዊቲ ዌይቱ ምን ያህል ነው ካልን ከጠቅላላ ከካምፓኒ ቫልዩ ውስጥ 520,000 ይዛል ማለት ነው so 520,000 ከስንት ውስጥ ከካምፓኒው 1 million value ውስጥ ይዛል ማለት so the weight of equity is calculated like this one the weight of debt ደግሞ 480,000 ከስንት ውስጥ ከ4 ሚሊዮን ውስጥ አድርገን እናገኘዋለን ማለት ነው so weight ስንል 520,000 ሲደመር 480,000 1 ሚሊዮን ይሰጠኛል this is the value of the firm weight-ን ስናወጣ ደግሞ weight of equity is equal to the value of the equity divided by the value of the firm which is 52% ይሰጠናል weight of debt ደግሞ 48% ይሰጠናል ስለዚህ ከጠቅላላ ከካምፓኒው ቫልዩ ውስጥ 52% ኢኩዊቲ ነው 48% ደግሞ ዴት ነው ማለት ነው so taxes and weighted average cost of capital always while you're computing the weighted average cost of capital cost of debt after tax shield መሆን አለበት tax saving ስላለው tax saving-ን ካነሳን በኋላ ነው የምናስቀባው ማለት ነው preferred stock እና ግን common stock ወይም ኢኩዊቲዎቹ ግን እንደዚህ አይነት tax adjustment የላቸው so we are concerned with after tax cash flows so we also need to consider the effect of tax on the various cost of capital okay so interest expense reduced our tax liability ቅድም እንዳለው interest expense tax deductible ነው tax deductible ስለሆነ ታክሳችንን ይቀንስልናል ማለት ነው so the cost of debt-አችንን በዛ በታክስ ሴቪንግ መጠን አድጀስት ማድረግ መቻል አለብን ስለዚህ ሁሉ ጊዜ የምንጠቀመው weighted average cost of capital ካልኩሌት ስናደርግ ጊዜ የምንጠቀመው after tax cost of debt ነው ወይም ደግሞ cost of debt-ን በታክስ አድጀስት አድርገን ነው የምንጠቀመው ማለት ነው ዲቪደንድ ጋር ግን preferred stock እና common stock ላይ ኮስቶቻቸው ዲቪደንድ ነው ብለናል ዲቪደንድ ግን ታክስ ሽልድ ስለሌለው አድጀስትመንት አያስፈልገውም ማለት ነው so weighted average cost of capital is equal to weight of equity multiplied by cost of equity plus weight of debt multiplied by cost of debt after tax cost of debt adjust ይደረጋል ለታክስ ማለት ነው okay ለታክስ adjust ይደረጋል ማለት ነው ኤግዛምፕል እኔ ኮምፕሬሄንሲቭ የሆነ ኤግዛምፕል ይሄ ኤግዛምፕላችን እሱን እኔና እናጠናቀቅ suppose a firm has the following capital structure which it consists debt 30% በደንብ ያዙልኝ እዚህ ጋራ debt financing weight 30% ነው እዚህ ጋር ካልኩሌት ማድረግ አይተበቀብኝም given ነው ማለት ነው preferred stock ደግሞ 18% ነው and ደግሞ common stock ወይም equity financing ደግሞ share capital ደግሞ 52% ነው so ሲደመር 100% ይሰጠናል ማለት ነው the firm paid a dividend of 2 per share last year እዚህ ጋራ cost of equity determine ስናደርግ ጊዜ dividend growth model እንጠቀም ነው ማለት ነው and stock currently sells at 80 per share tax rate is 35% and investors expect earning a dividend to grow at constant rate of 12% in the future new common stock have a flotation cost of 12% common stock flotation cost አለው ስለዚህ ይሄን አድጀስት ማድረግ አለብን ሁሉ ጊዜ ኮንሲደር ማድረግ አለብን new preferred stock would be sold at 100 per share with a dividend of 9 and flotation of 6 per share for debt 9% irredeemable 1000 debt with a current value of 1100 okay so annual interest payment has just been made ስለዚህ አሁን ሶስቱንም ነው የምንፈልገው መጀመሪያ cost of equity ኮምፒት ማድረግ አለብን cost of preferred stock ኮምፒት ማድረግ አለብን ወይም ደግሞ እሺ በለመድነው ቃል እንጠቀም ሶሪ cost of equity cost of preferred stock እና cost of debt መጀመሪያ ለብቻ ኮምፒት ማድረግ አለብን ከዛ በኋላ ነው weighted average cost of capital ምን ሄደው ስለዚህ cost of equity determine ለማድረግ የምንጠቀመው እዚህ ጋራ ሁለት አፕሮቾች አሉ ብለናል dividend growth model አለን ሌላኛው ደግሞ አፕሮች
የሴሜል አፕሮች የምንለው አፕሮች ነውና እዚህ ጋር የምንጠቀመው ዲቪደንድ ግሮዝ አፕሮች ነው። ምክንያት የተሰጠን ዲቪደንድ ግሮዝ አፕሮች ስለሆነ እንዴት የምንጠቀመው ኮስት ኦፍ ኢኩዊቲ ኢዝ ኢኳል ቱ ዲቪደንድ ፕሪዲክትድ ዲቪደንድ አፍተር ይር 1 ዲቫይድድ ባይ ፕራይስ ኦፍ ኮመን ስቶክ። ግን ፍሎቴሽን ካለው ከፕራይሱ ላይ ሁል ጊዜ ፍሎቴሽን ማንሳታችሁ እንዳትረሱ። ኦኬ ሶ ዩ ሃቭ ቱ ዲዳክት ፍሎቴሽን ሬት ማለት ነው መልቲፕላይድ ባይ ጂ አድርገን እናወራ። ሶ ፍሎቴሽን ካለው ከፕራይሱ ላይ ፍሎቴሽን ይነሳል የፕሪፈርድ ስቶክ ላይም የኮመን ስቶክ ላይም ማለት ነው። ስለዚህ ጋር ዲ1 አልተሰጠኝም፣ የተሰጠው የላስት ይሩ ነው አይደል? የተሰጠን እዚህ ጋር the firm paid a dividend of 2 share last year የተሰጠን። ሶ ላስት ይር ማለት ወደ ዲ1 መቀየር አለብኝ ማለት ነው። ግሮዙ 12% ነው። ስለዚህ ምን ማድረግ አለብኝ ማለት ነው 2 ሲባዛ 1.12 አድርጌ መስራት አለብኝ ማለት ነው። 1 ፕላስ ጂ ስለሚል ጂያችን 0.12 ነው። So 1 plus 0.12 is equal to 1.12 ይሰጠናል ማለት ነው። divided by PO ስንት ነው? PO የኮመን ስቶክ 80 ነው ይለናል። ግን ከዛ ላይ ምን አነሳለሁ? ፍሎቴሽን ኮስት አለው። እዚህ 12% ፍሎቴሽን ኮስት አለው። 80 ብር ሲባዛ 12% ስታደርጉት የሆነ ያህል አማውንት ይሰጣችኋል። ያንን ከፕራይስ ላይ መቀነስ መቻል አለባችሁ ማለት ነው። ኤንድ ፕሪፈርድ ስቶክ ላይ ደግሞ ፕሪፈርድ ስቶክ ላይ ፐርፔቹቲ ፎርሙላ ነው የምንጠቀመው። ሶ ፐርፔቹቲ ፎርሙላ ስንጠቀም ጊዜ እንዴት ነው የምንጠቀመው? የፕሪፈርድ ስቶክ ዲቪደንዱ ጊቭን ነው። What is it? Preferred stock would be 1000 share with a dividend of 9 ይለናል ማለት ነው። ስለዚህ ፐርፔቹቲ ስለሚጠቀም 9 ሲካፈል ፕራይሱ 100 ነው ይለናል አይደለ? would be sold out 100 ነው ይለናል። እዛ ላይ አሁንም ፍሎቴሽን 6 እንቀንሳለን። አሁን አብሶሉት ነምበር ስለሆነ የተሰጠን እዚህ ጋራ ፍሎቴሽኑ አብሶሉት ነምበር ነው። I think ያ 6 per share ነው ፍሎቴሽኑ 6 per share ነው። ስለዚህ በዛም መንገድ እንሰራለን ማለት ነው። ከዛ በኋላ ነው ዌይትድ አቨሬጅ ኮስት ኦፍ ካፒታል የምንሰራው ማለት ነው። ስለዚህ what is the weighted average cost of capital after tax ነው የሚለን። ስለዚህ መጀመሪያ ሴፓሬትሊ ኮምፒት ማድረግ አለብን። ኮስት ኦፍ ዴት እንዴት እንደምንሰራ በደንብ ስሙኝ እዚህ ጋር አሁን ኮስት ኦፍ ዴት ኢዝ ኢኳል ቱ ስንት ነው አሁን የሚከፍለው ይሄ ካምፓኒ? ያው ኢሪዲመብል ነው ማለት ፎር ፐርፔቹቲ ነው ማለት ነው። ስለዚህ ፎር ፐርፔቹቲ ነው የምንጠቀመው ፎርሙላው ማለት ነው። ስለዚህ እሱን ስንጠቀም ጊዜ ምን ያህል ኮስቶ የሚከፍለው ስንል 9% የሚከፍለው 9% ፓር ቫሊዩ 1000 ነው የዴቱ። ኦኬ 1000 ነው ማለት ነው። ኩፖን ሬት ሁልጊዜ የሚሰላው በፓር ቫሊዩ ላይ ነው። 9% ሲባዛ 1000 90 ብር ይመጣል ማለት ነው። በፓር ቫሊዩ ነው የሚሰራው። ዲቫይድድ ባይ ግን ኢፌክቲቭ ኢንተረስት ሬት ስለሆነ የምንጠቀመው ወይም ደግሞ የምንጠቀመው ሪዲመብል ስለሆነ ፕራይሱን ነው የምንጠቀመው ማለት ነው። ፕራይሱ ስንት ነው? 1100 ነው። ፓር ቫሊዩ መጠቀም አንችልም እዚህ ጋር ለፕራይስ ነው የምናካፍለው ማለት ነው። ኦኬ ሶ ዘ ኢንተረስት ዲቫይድድ ባይ ዘ ፕራይስ ስናደርገው ኦኬ እዚህ ጋር ስለዚህ 90 ነው እንትኑ ኩፖኑ። ከዛ 90ን ለ1100 ለፕራይሱ ስናካፍለው ጊዜ 8.18 ይሰጠናል ማለት ነው። ይሄ ግን ኮስት ኦፍ ዴት ነው። ስለዚህ ለታክስ አጀስት መደረግ አለበት። ታክሳችን ስንት ነው? 35% ነው። ስለዚህ የዚህን 65% ብቻ ነው የምንወስደው ማለት ነው። 8.18 ሲባዛ 1 ማይነስ 0.35 ስታደረጉት በሌላ ቋንቋ 8.18 ሲባዛ 0.65 ስታደረጉት ኮስት ኦፍ ዴት አፍተር ታክስ 5.532 ይመጣላችኋል ማለት ነው። ይሄ ኮስት ኦፍ ዴት ነው። ከዛ በኋላ ቀጥለው ደግሞ ኮስት ኦፍ ኢኩዊቲ ኮስት ኦፍ ፕሪፈርድ ስቶክ ኮስት ኦፍ ፕሪፈርድ ስቶክ ኢዝ ኢኳል ቱ ቅድም እንዳልነው ግሮዝ የለውም ፐርፔቹቲ ነው። ኮንስተንት ነው። ዲ ዲቫይድድ ባይ ፕራይስ ብለናል። ግን ፍሎቴሽን ካለ ሁል ጊዜ ፍሎቴሽን ይቀንሳል። ከሁሉም ከቦንድም ይሁን ከፕሪፈርድ ስቶክም ይሁን ከኮመን ስቶክም ይሁን ከፕራይሱ ላይ ፍሎቴሽን ትቀንሳላችሁ ማለት ነው። ዲስ ኢዝ ኢት። ዲቪደንዱ ስንት ነበር የሚለው ቅድም 9 ይለናል። 9 ሲካፈል ፕራይሱ የፕሪፈርድ ስቶክ 100 ሲቀነስ ፍሎቴሽኑ ስንት ነው ይላል እዚህ ጋራ ወይስ the flotation 6 per share አብሶሉት ነምበር ስለሆነ ቀጥታ 6 እንቀንሳለሁ ማለት ነው። 9 ሲካፈል 100 ሲቀነስ 6 አድርገን እናገኛለን ማለት ነው። here it is sorry እዚህ ጋራ እንደምታዩት ማለት ነው 9 ዲቪደንድ per share ነው ሲካፈል ፕራይሱ 100 ነው ሲቀነስ ፍሎቴሽን 6 አለ 9 ሲካፈል 94 ነው የሚሆነው ማለት ነው። ስለዚህ ኮስት ኦፍ ኢኩዊቲያችን 9.57 ይሆናል። ታክስ አጀስትመንት አያስፈልገውም ማለት ነው። ስለዚህ ዌይትድ አቨሬጅ ኮስት ሶስቱንም አግኝተናል አሁን ማለት ነው። ኦኬ
ኮስት ኦፍ ዴት አገኘን፣ ኮስት ኦፍ ኢኩዊቲ አገኘን፣ ኮስት ኦፍ ፕሪፈርድ ስቶክ አገኘን። ሶ ከዛ በኋላ በወይታቸው ማባዛት ማለት ነው። ኮስት ኦፍ ኢኩዊቲ ግን እንዴት ነው የምንሰራው? ኮስት ኦፍ ኢኩዊቲ ቅድም እንዳልነው መጀመሪያ ዲ1 ማግኘት አለብን። ሶ ዲ1 ኢዝ ኢኳል ቱ ዲኦ ታይምስ 1 ፕላስ ጂ አድርገን ማግኘት አለብን ማለት ነው። እሱን ካገኘን በኋላ ዲ1 ዲቫይድድ ባይ ፒኦ ማይነስ ፍሎቴሽን ፕላስ ጂ አድርገን ነው የምናገኘው ማለት ነው። ኦኬ ስለዚህ ኮስት ኦፍ ኮመን ስቶካችን ያው በዚህ መሰረት እናገኛለን። ቴንክ ዩ ሄር ዲ1 ፍሎቴሽን ከሌለው ያው ዲ1 ዲቫይድድ ባይ ፒኦ አድርገን ፕላስ ጂ ነው የምናደርገው። ግን አሁን ፍሎቴሽን ካለው ከፒኦ ላይ ፍሎቴሽን እንቀንሳለን ማለት ነው። ሶ ዲስ ኢዝ ዘ ፎርሙላ ማለት ነው። ሶ 2 ሲባዛ 1.12 ዲቫይድድ ባይ 18 ማይነስ ፍሎቴሽን። ስለዚህ እዚህ ጋር 1 ማይነስ 12% ማለት ፍሎቴሽኑ 12% ነው። ስለዚህ ምን ታደርጋላችሁ ማለት ነው? 80 ሲባዛ 12% ታደርጉትና ፍሎቴሽኑን ታገኙታላችሁ። ያን ፍሎቴሽን ከ80 ላይ ታነሱታላችሁ ማለት ነው። ኦኬ 80 ሲባዛ 12% ስታገኙ እሱን ቁጥር ለምሳሌ 3 ብታገኙ ፎር ኢንስታንስ 80 ሲቀነስ 3 ታደርጉታላችሁ ማለት ነው። ፕላስ ግሮዝ አድርጋችሁ ነው የምትሰሩት ማለት ነው። ሶ ኮስት ኦፍ ኢኩዊቲ በዚህ መሰረት ስንት ይመጣል ማለት ነው? 15.12% 1.8 ከዛ በኋላ የሶስቱንም አግኝተናል ማለት ነው። ከዛ በዌይታቸው ማባዛት ነው ማለት ነው። ሶ ዌይትድ አቨሬጅ ኮስት ኦፍ ካፒታል ኢዝ ኢኳል ቱ ኦኬ the weight of equity multiplied by the cost of equity plus the weight of preferred stock plus the cost of preferred stock plus the weight of debt times the after tax cost of debt አድርገን እናገኘዋለን ማለት ነው። So this is it. So weight of debtችን ቅድም እንደተሰጠን 30% ነበረ። 30% ሲባዛ the after tax cost of debt plus weight of preferred stock ቅድም ስንት ነበረ ያልነው? ከጠቅላላ ከፈርሙ ቫልዩ አንፃር 18% ነበር ያልነው ሲባዛ weight of preferred stock plus the weight of equity which is 52% times here the cost አድርገን weighted average cost of እናገኛለን ማለት ነው which is 11 ይሄ ምን ሚኒንግ ይሰጠናል ማለት ነው? በአቨሬጅ ካምፓኒው ለፈንድ ፕሮቫይደሮቹ 11.21 ይከፍላል ማለት ነው። ስለዚህ ካምፓኒው ያንን ፈንድ ኢንቨስት አድርጎ ማግኘት ያለበት ሪተርን ከ11.21% በላይ መሆን አለበት። ይሄ ሚኒመሙ ነው፣ ብሬክ ኢቭኑ ነው ማለት ነው። ከዚህ በታች ከሆነ በምንም ታምር ኢንቨስትመንቱ አዋጪ ሊሆን አይችልም የሚለውን ሴንስ ይሰጠናል ማለት ነው። ኦኬ ሶ አንደርስታንዲንጋችን ቼክ ለማድረግ ይሄን ጥያቄ ብቻ እንየውና እንሂድ። The market value of common stock and debt of the company is 150 million and 35 million respectively. So here equity the value of equity አችን ስንት ነው? 150 million ነው። The value of debt አችን ስንት ነው? 35 ነው። So the value of the firm is 185 ይሰጠናል ማለት 185 million ይሰጠናል. In which the required rate of return for common stock is 70% and 7% for debts ይለናል። The book value of the common stock and debts are 100 million and 20 million. book value እዚህ ጋር ምንም ጥቅም የለውም። እኛ የምንጠቀመው ማርኬት ቫልዩ ነው። ኦኬ ማርኬት ቫልዩ ነው የምንጠቀመው ማለት ነው። ስለዚህ በዚህ ሰዓት እንዴት አድርገን ነው የምንሰራው ማለት ነው? ኦኬ እንዴት ነው የምንሰራው? weighted average cost of capital ለመስራት መጀመሪያ we have to have the weight of equity. The weight of equity is equal to 150 ሲካፈል 35 ሲባዛ cost of equity which is 17% plus the weight of debt ደግሞ ስንት ነው? 35 out of how much? 185 ሲባዛ cost of debt which is 7%. እዚህ ጋር ግን ታክስ ሬት ስላልተሰጠን ነው። ታክስ ሬት ከተሰጠን 7% times 1 minus ታክስ ሬት አድርጋችሁ ነው የምታገኙት ማለት ነው። ኦኬ እንዴ እንድገመው ይሄንን መጀመሪያ የኢኩዊቲ ቫልዩ አለ። ሶ ኢኩዊቲ is equal to ስንት ነው? ዌይቱ 150 ከስንት ውስጥ ከ185 ምክንያቱም the firm value is equal to the fair market value or the market value of the common stock plus the market value of debt ነው የምናደርገው። ስለዚህ 150 ሲደመር 35 185 ነው። ከ185 ጠቅላላ ማርኬት ቫልዩ ውስጥ 150 ኢኩዊቲ ነው ማለት ነው ሲባዛ cost of equity which is 17% ፕላስ የዴቱ ደግሞ ስንት ነው? የዴቱ ኢኩዊቲው ደግሞ ስንት ነው? 35 ኦቨር 185 ሲባዛ ኮስት ኦፍ ዴት። ኮስት ኦፍ ዴታችን ግን 7% ነው የሚለው እዚህ ጋራ
ምናልባት ታክሱ ሲሰጠን ጊዜ ግን 7% ሲባዛ 1 ማይነስ ታክስ ሬት አድርገን ነው የምናገኘው ማለት ነው። ታክስ ሬቱ ይኸው ጊቭን ነው እዚህ ጋር። ስለዚህ ታክስ ሬቱ ስለተሰጠን አሁን መስራት እንችላለን ማለት ነው። ስለዚህ ስንት ነው እንዴት አድርገን ነው የምንሰራው? ዌይትድ አቨሬጅ ኮስት ኦፍ ካፒታል ዌይትድ አቨሬጅ ኮስት ኦፍ ካፒታል ኢዝ ኢኳል ቱ 150 ዲቫይድድ ባይ 185 ሲባዛ 17%። ይሄ ኮስት ኦፍ ኢኩዊቲ ነው። ፕላስ ኮስት ኦፍ ዴቱ ደግሞ እንዴት የምናገኘው? ዌይቱ 35 ዲቫይድድ ባይ 185 ኦኬ ሲባዛ ኮስት ኦፍ ዴቱ 7% ሲባዛ 1 ማይነስ 0.4 አድርገን ነው የምናገኘው ማለት ነው። ኦኬ ሶ ዛት ዊል ጊቭ አስ ዘ ዌይትድ አቨሬጅ ኮስት ኦፍ ካፒታል ማለት ነው። ቴንክ ዩ ቨሪ ማች ስላዳመጣችሁኝ በጣም አመሰግናለሁ። በጣም ኢምፖርታንት ቻፕተር ነው። ኤግዚት ኤግዛም ላይ ቢያንስ 1 እና 2 ጥያቄ የማታጡበት ቻፕተር ስለሆነ ክሪቲካሊ እንድታዩት እላለሁ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። መልካም ጊዜ እመኝላችኋለሁ። ቴንክ ዩ ቨሪ ማች